ነው አንተ እንደዚህ ቆንጆ እኛ ለማስቀና ነው አረላ አሁን ጸጉራቸው እንዲማረጋ ይችላልም እነሱ ብለ አ አ እኔ አሁን አንተ ናይ እጭ ጸጉሬ እንዲባሳድግ ምን ተጠቀማላት ዛሬ እንዴት መጣ ማ ከዚህ በፊት እመጣ ነበርና እዚ ፋሚሊዎች ክርስቲያኖች ናቸው ፋሚሊዎች ክርስቲያኖች ናቸው አ እና ስመጣ ይውለማ አንተ ነክቺ ለሚድን ይመጣውት እኔ ነክተይ ለበድ በቃ ስተ ነክቺ እንደዚህ ወደ ቤት ይመለስ ማ ከባር ዳር ይመጣውት ከባር ዳር ይመጣውትና ማርሴል ቲቪ ከታተላሉና ፕሮፋይል ራሱ ያንተ ነው ሁሌ እንትን ብዬ ነው እንትን ምለው እና ያንተም ፎቶ አርግልምና ወዳሉ ይመጨረሻ ማለት ነው ተግድረስ እና ተግድረስ ነው የምትወደኝ ምን ሆነ ነው ከተመረከ በኋላ እንደዚህ ሆንክ ማይል ለምርር ብሉኝ ነው በቃ የምጠውፈማ የሆነ ሳለኝ እኔ ጌታ ጠይቀው ስንተኛ እንደሆነ ይነግራል በቃማ የሆነ ሳለኝ በቃ ሁሉ ነገር አልሳካልኛልና እቤት ውስጥ ቁጭ ብዬ በቃ ለምን እኔ እግዚአብሔር ከኛ ጋር ሆኖ ፋሚሊዎቼ ካልተሳካላቸው ለምን በቃ ኢሉሚናቲ አልከተልም እነሱ ይሻላሉ እነሱ ጤታማ ከሆኑ ብዬ በሩን ዘግቼ እለማመዳለሁና ምንም ጠብ የሚል ነገር የለም እና በቃ ምርራሲደኝ እኔ ሙሉ ያንተን ቪዲዮ ቸከታተላሉ መልካም ወጣትና ብዙ ጓደኞች ይሰማሉ ያንተን ቪዲዮ ምናምንና በቃ ሁሉ ነገር ደከመኝ ገብቷል በጣም ምንም ይሳካም ይመጣ ነገር ሳጣ ሁሌ እዚህ መጥቼ ማ የሆነ ብዙ ሺህ ብር ይዘና በሁለት ቀን ነው የሚጠፋ የታክሲ አጥቼ ቀራለሁ እዚህና ብዙ ሺህ ብር ይዘት መጣለስ አው እና ይሁን ፈታተላላችሁ ከዛ በቃ ምንም እንትን ይዱማ ይዝና የት እንደሚገባ ራሱ አላቀው ምን እንደዚህ ጭፈራ ራሱ ነው ይጨፍር ያላቀም ስኖር ምንም ሱስ የሚባል ነገርም የለብኝም ግን በቃ የት እንደሚሄድ አላቀው የታክሲ አጥቼ ይቀራሉ በቃና ወደ ሀገር መሄድ ወደዚህ መምጣት ወደ ቸርች እንጂ ብዙ ጊዜ ለመምጣት ሞክሬ ነበር እና ሳልመጣ መለሳለሁ እናቴ ሁሌ ነው አቀመም እኔ ምንም ሱስ የሚባል ነገር ስኖር እንደዚህ ሲጋራም ጫት መጠጥ ራሱ ነው ቢራ ስኖር ቀምሻላቅ እና ግን በቃ ሁሉ ነገር ከበደኝ ይገርማል እኮ ደሞ በጣም ኮሚደንቅ ነገር ልንገር የኔ መዳን ያለ ባንተ የጀመረው ነገር ባንተ ነው የሚጨርሰው አሜን አይለቀም እኮ አይለቀም እናቴ ወጡ ውሃውን እንዲጨርስ ሰዓት ላይ ታቆየዋለች አንዳንዱ ነገር ሰዓት ላይ ሲጥድ መዳንያለም ጸጥ ይላል አራባ መዳንያላ አጎቶቼ ዘመዶቼ አያቶቼ በትል ማንንም ጸጥ ስራ ጸጥ ሁሉ ነገር ጸጥ ልክ ውሃን ስትጨርስ አሁን ትበላለ ትጣፍጣለ ብሎ አሜን ጸለይኩልህ ወዳለው አሁን ከኔ ጋር ኒዳውሳና ነጋ አምልከ ማክሰኝ ሰኞን አምልከ አ ማክሰኞን ተመረ ሮሜን ሮብ ወደዚህ ትምጣ አ እሺ ምንም እንትኔ ሎም በቃ እንደዚህ እኔ እንደዚህ አንተ እንደዚህ ነውና ከዛ በኋላ ወንጌል ነው በቃ ወዳለሁ አንተ ስለ ተስለ አንተ ስንተኛ ነህ አንደኛ አንደኛ ነህ ቀድም ምን አልኩ መሰለ አቅቶኛል አልኩም ቀድም እየተንፋቀክም ቢሆን ከቸርች አልቀርም አልኩም ባክ እየተንፋቀክም ቢሆን ከቸርች መቅረት የለብህ ሞትህንም ካረገው እዚሁ ነው ራራ ለምበለ ስለመጣ በጣም ደስ ብሎኛል እሺ ወንበር አምጡለት እስቲ ተቀመጥ እዚች ጋር
ደስ ምንድን ያስኮ ፌስታል ደሙ በደንብ ቀረጹልኝ ይሄን ልጅ ከሶስት አመት በኋላ አንተ ፓስተር ስትሆን አሳናባሪው ዮናስን እንደተፋው ልጆቻቹ ከተዋጡበት በኢየሱስ ስም ይተፋል። አሜን። በጌታ በኢየሱስ ስም ይተፋል። አሜን። ጌታ ይባርክ።